ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ እያላንቺ እርስት የለኝ ብቻዬን ተቆጥሬ ያላንቺ እርስት የለኝ ብቻዬን ተቆጥሬ ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ ያላንቺ እርስት የለኝ ብቻዬን ተቆጥሬ ያላንቺ እርስት የለኝ ብቻዬን ተቆጥሬ Yeah.
Thank you.
በፊትህ ሊቆም የሚችል የለም። ዕዝራ ምዕራፍ 9 ቁጥር 15 ወይም ቁጥር መጨረሻ ላይ እምን ማማርበት አይለቃል። በፊትህ ሊቆም የሚችል የለም። ስለ ንስሐ ክፍል 3 ዛሬ 3ኛው ክፍል ስለ ንስሐን መነጋገረው አይደለም። ስለ ንስሐ ስለጠየቃችሁኝ ንስሐን ያስተምሩን ስለ ንስሐ ያስተምሩን ብላችሁኛል። ስለተጠየቅኩኝ እኔ ደግሞ የሰማይን አምላክ አምኜ ትምህርት የለኝም ከመምህራን አልተማርኩም። መምህር አልተቀጠረልኝ ሜዳ ልጅ ነኝ። መንፈስ ቅዱስ የሰጠኝን ላቀብላችሁ ነው። ስለ ንስሐ ወጣቱ ስትተራመስ የኖርከው ጫት ስትቅም የኖርከው ትጃራ ስታጨሱ ኖርከው ቤት ስትሰረስር ደም ስታፈርስ ደንበር ስታፈርስ ዋሳ ስታወርድ ስትወርስ የኖርከው ሁሉ ዛሬ ነው የመዳን ቀን። በተወደደ ሰዓት ተረዳሁ በመድኃኒትም ቀን አዳንሁ ይላል። የተወደደ ሰዓት ለእናንተ ዛሬ ነው። የመድኃኒትም ቀን ለእናንተ አሁን ነውና ኢሳይያስ ምዕራፍ 49 ቁጥር 8 ላይ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተወደደ ሰዓት በአድያም ዮርዳኖስ ለተገኛችሁ ምርጥ ለሆነኸው ለአንተ ዛሬ ነው። በድላችሁ ለመጠቀም ያብቃችሁ። በፊትህ የሚቆም የለም። ዕዝራ እንደ ኃጢአታችን ብዛት አለ ነቢዩ ዕዝራ። ኃጢአታችን በዝቷል፣ በደላችን በዝቷል፣ ተሳስተናል፣ አጥፍተናል፣ በድለናል፣ ሕግህን አፍርሰናል፣ ቃል ኪዳንህን ትተናል፣ ለጣዖት ሰግዷል የእስራኤል ዝሙት ፈጽመዋል፣ ቅሚያና ውንብድናን ጉቦን ሙስናን ሥራ ተግባር አድርጓል፣ ድሃውን ያንገላታል፣ ስደተኛውን ያስጨንቃል። ቤት የሚዘራ ዘር የሚዘራ ባል የሌላትን ያስጨንቃሉ፣ ያሰድዳሉ፣ ያንገላታሉ። ወላጅ አልባ የሆኑትን ሕፃናት የሚረዳ የሌላቸውን ሽማግሌዎች ያንገላታሉ። ስለዚህ በደላችን በዝቷል። ጌታ ሆይ ከፊትህ የሚቆም የለም። ገብቷችኋል? በትክክል ጌታን ንጹሕ ልብ ሆኖ ከፊቱ ሊቆም የሚችል ቸርነቱ ብቻ ነው ያቆመን። ቸርነቱ ብቻ ነው ፀሐይን የሚያወጣ። ቸርነቱ ብቻ ነው በሚያዝያ በግንቦት ጠር በመጋቢት ወር ሰማይም በደመና ጋርዶ ምርም ባልምላሜ በአረንጓዴ የሚሸፍን ማሳውን በስንዴ በባቄላ በሩዝ በአተር የሚሸፍን በድንች በጎመን የሚሸፍነው ቸርነቱ ነው። እንደ ስራችን እንዳይመስላቸው እንደ ኃጢአታችንስ ከፊቱ ሊቆም የሚችል የለም። በአጠቃላይ ስለ ንስሐ ከጠየቃችሁኝ መሐሪ ሁኖ እንጂ ይቅር ባይ ሁኖ እንጂ በልባችሁ ታስባላችሁ፣ ትመኛላችሁ። ምኞትም ኃጢአት ነው። አትመኝ የሚል ተጽፏል። በተግባር ጊዜ ሲሰጣችሁ ቦታው ሲመቻችሁ ትፈጽሙታላችሁ። ስለዚህ እንደ ኃጢአታችን ከፊቱ ሊቆም የሚችል የለም። መዝሙር 129 ቁጥር 3 ላይ ቁጥር 2 ላይ መዝሙረኛው ዳዊት ይህን ደገመው። አቤቱ ጌታ ሆይ አለ፣ እንደው ቸርና ይቅር ባይ መሐሪ ሆነ እንጂ እንደ ኃጢአታችን ብዛት ከፊት ሊቆም የሚችል የለም። ያሳዝናል ወገኖች። በእግዚአብሔር መልክ ተፈጥረን አክብሮ ፈጥሮን ከፍ ከፍ አድርጎን የፍጡራን በላይ አድርጎን የዓለም ገዥ እንድንሆን በባህርም በየብስም አሰልጥኖን ጌታ ባህርን ግዟት የብሱን ግዙ ታለቀ ሰው ልጆች ስልጣን ሰጠ ጌታ። ይሄ ሁሉ አድርጎልን በመልኩ ፈጥሮን የህይወት ስንፋስ ብሎብን እኛ ግን ሰውስ ክቡር ነበር፣ ነገር ግን ክብሩን ባለመጠበቁ እንደ እንስሳ ሆነ ይላል። መዝሙር 48 ቁጥር 12 ወይም ቁጥር መጨረሻ ሰው በተፈጥሮ ክቡር ነበር፣ በእግዚአብሔር መልክ የተፈጠረ ነበር። ክብሩን ባለመጠበቁ እንደ እንስሳ ሰርዶ እንደሚግጡት እንደ እንስሳ ሆነ። እንደምን ቆያችሁ? ኃጢአትንስ ብትጠባበቅ ኑሮ ከፊትህ ማን በቆመ ነበር? መዝሙር 129 ቁጥር 2 ላይ እንዲህ የሚል ተጽፏልና ከዚህ ሁሉ ማት ከዚህ ሁሉ ቁርጣ ያወጣን እግዚአብሔር አምላክ። ሰው ሲፈጠር ኃጢአተኛ ነው።
አንድ ጊዜ ማርቆስ ምዕራፍ 10 ቁጥር 18 ላይ አንድ ህግ አዋቂዎች መች ምርመራና ሰውን አሳልፎ መስጠት ሰው መፈታተን ይፈልጋሉ። ትንሽ ተማርን ያለ ሰው ያለ ሰው ያስቸግራል። ጌታም እንጂ ያልተማሩትን ባይታውያን ነቢያት እያደረገ የሚያወጣቸው ለዚህ ነውና፣ ሰው ተማርሁ ካለ ትንሽ ኩራት ያለ ቀረባሉና፣ አንድ ህግ አዋቂ ጌታን ሊፈታተነው መምህር ሆይ ቸር መምህር ሆይ አለው እንጂ ቸር መምህር ሆይ ምን ባደርግ ነው የዘላለም ህይወት እወርሳለሁ? ማን ብሎ ነው የቀረው? ቸር መምህር ሆይ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ምን አለው? ከአንዱ ከእግዚአብሔር በቀር ቸር የለም፣ በምድር ላይ ቸር ሰው የለምና። ቸር ማን ነው? እርሱ ነው። እንደ እግዚአብሔር ቅዱስ የለምና አለች ነቢይት ሐና አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እንደ እግዚአብሔር ቅዱስ የለም አለች። እንደ አምላካችን ቅዱስ የለም። ልዩ ጌታ፣ ሁሉን ቻይ ጌታ፣ መሐሪ ጌታ፣ ለጋስ ጌታ፣ የሰው ፊት አይቶ የማያዳላ ጌታ፣ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ፈጥኖ የማያጠፋ ከቀን ቀን ከጊዜ ጊዜ እየሰጠ እያመቻቸ ይመለሱ ይሆናል ብሎ ዘመን ለንስሐ የሚሰጠን ጌታ እንደ አምላካችን ቅዱስ የለም አለች። አይደለም ሳሙኤልን ከወለደች በኋላ የእናንተም የልባችሁ ደርሶ ያሰባችሁ ተፈጽሞ እንደ አምላካችን ቅዱስ የለም ለማለት ያብቃችሁ ወገኖች። ሰው መቼም ሲሆንለት ያመሰግናል አይደል? አዎ። ሚኔ ሰው አልወድም። ይሄ ነገራችን ደመቅ አድርጋችሁ ነው ሰላም ንግግር መቀባበል ያለብን። እንደፈራችሁ ወይም እንደደከማችሁ አዎ ስትሉ ይከፋኛል እኔ። ወይ ዝም ማለት ዝም ማለትም የስብሰባውን ተግባቢነት ይገልጻል ብዬ አስተምሬያችኋለሁ። በስብሰባ ያለ ሰው ጸጥ ብሎ ካደመጠ ትክክለኛ ስብሰባውን እንደሚከታተል ያመለክታል። ካላወራ ካላንቀላፋ አይደለም እንዴ? ካላሾከሾከ ወይም እጁን እየወጣ እንደዚህ የቁጭ ብድግ ካላለ ጸጥ ብሎ የሚያደምጥ ሰው ትክክለኛ ስብሰባውን የሚከታተል መሆኑን ይገልጻል። አስተምራችሁ ንግስ አለዛ ደግሞ ከሆነ አንዱ ሲያጨበጭብ አንዱ ብርጭቅጭቅ ያደረገው ከሆነ አልተቀበላችሁትም ማለት ነው። ከልብ ከሆነ ግን ተመቃቅቆ ሲያጨበጭቡት ደግሞ ምን ይሆን? ትክክለኛ አሳልፋችሁታል ማለት ነው። እንዲህ ነው። እኔን ማስተር ከስብሰባ ብዙ ጊዜ ባልገኝም ከዚህ ሁኜ በመንፈስ እከታተላችኋለሁ አብሬ ያለው ነው። ስለዚህ ስራችሁ ሁሉ በድምቅ በራድ ወይም ትኩስ ብትሆንስ መልካም በነበር ይልልሃልማ። ልብ ልብ ያፈወጣል። በራድ ወይም ትኩስ እንዳለልህ አውቃለሁ አለ ወንጌላዊ ዮሐንስ። በራድ ወይም ትኩስ ብትሆንስ መልካም በነበረ። አሁን ግን እንዲያውለብ እንዲያውለብ ማለት እግር የሚታጠብበት ውሃ ቀርጠጥ ይላል አይደለም? ትንሽ እጅ የሚታጠብበትም ቀርጠ፣ ፊት የሚታጠብበት ግን ለብ ለብ ነው። እንደ ፊት መታጠቢያ ለብ ለብ አላችሁ። ሃይማኖታችሁን ከልብ አላዛችሁትም። ፍቅራችሁ እንደሆነ ካነካ ወይ አልተኮሰም ወይ አልበረደም። በስጋ ብቻ ክርስቲያን ነን እያላችሁ የምትመላለፈም ትምህርተ መስቀል ላብሳቸው። ችግር ቢመጣስ መከራ ቢመጣስ እንደ አናንያ እንደ አዛርያ እንደ ሚሳኤል ተማግዶ ሃይማኖትን ክብርን አስጠብቅ። ይህ የሚጠበቀው እንዲያውልብ እንዲያውልብ ናቸውና ከፊለ ተፋ ወዳለ ይላል በራ ዮሐንስ ምዕራፍ 3 ቁጥር 15 ላይ። ወደ ትምህርታችን ከፊትህ ሊቆም የሚችል የለም። ርዕሳችን ይህ ነውና ብዙ ቅዱሳኖች አሉ የተመሰከረላቸው፣ ነገር ግን እንደ እግዚአብሔር ቅዱስ የለም። ኃጢአት የሌለበት ኃጢአት የሌለባት ድንግል ማርያም ናት። ኃጢአት የሌለበት የሰራው ጌታ ኢየሱስ ክርስቶስ ከኃጢአት ብቻ በቀር ሰው የሰራውን ስራ ሰርቶ ያለፈ 33 ዓመት ከሶስት ወር በምድር ላይ ሲመላለስ በልቡ ክፋት በአፉ ተንኮል የሌለበት ኢየሱስ ክርስቶስ ብቻ ነው። የዚህን ዓለም ግፍ ተቀብሎ በቀራንዮ አደባባይ ደሙን አፍስሶ ስጋውን ቆርሶ 6666 ጊዜ ተገርፎ ደረቱን በጦር ተወቅቶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ብሎ ዳይነት ወደ ቀድሞ ክብራችን የመለሰን ኢየሱስ ክርስቶስ ብቻ ነው። እኔ ቢሰድቡኝ ወይ ሳደብ ይሆናል
አቅም ቢያጥረኝም ደግሞ ልቤ ያማል። ይህም ቤተሰቃይቼ መከራዬ ላይቼ ይህም ራሱ ክብርን ይቀንሳል። ግፍን ዝም ብሎ መቀበል ነው። በጲላጦስ አደባባይ ሲቆም ጌታ አልመለሰላቸው። ወደ ሄሮድስ ሲሰዱት አልመለሰለትም። ግፍን ዝም ብሎ ነበር የሚቀበል የሚመለከታቸው። ሲጠይቁትም አልመለሰም። ፊቱን ሸፍነው ነቢይ ነኝ ትላለህ እስኪ ንገረን ማነው የመታህ እያሉ በጥፊ ሲመቱት አልመለሰላቸው። እንዲህ ያስተማረን አቤት ትዕግስት ምን አይነት ትዕግስት ነው? አቤት ትሕትና ምን አይነት ትሕትና ነው? ይህ ነው ኦርቶዶክስ ተዋህዶ ሃይማኖት። ይህን ታስተምራለች፣ ይህን ሰርታ ታሳያለች። እንዲህ ለመሆን ያውቃቸው። ከፊትህ ሊቆም የሚችል የለም። ከፊትህ ማንም አይቆምም። ከፊትህ የሚቆም የለም። ያው አንድ ነው የቀያየርኩን ማቀረው ላይ እዝራ ምዕራፍ 9 ቁጥር 15 ላይ አሁን ስለ ንስሐ ጠይቃችሁኛል። ንስሐ ማለት ጸጸት ነው። ንስሐ ማለት ማረኝ፣ ይቅር በለኝ፣ በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ ማለት ነው። ንስሐ በጸሎት፣ ንስሐ በጾም፣ ንስሐ በስግደት፣ ንስሐ በገንዘብ ይተመናል። መጾም ይቻላል ብያለሁ፣ መስገድ ይቻላል ብያለሁ፣ ገንዘብ መስጠት ይቻላል። ስለ ንስሐ ስለበደልከው በደል ማረኝ ጌቴ፣ ይህን ገንዘብ መከሰት ይቻላል ብሎ ንስሐ አለም በቃ ብሎ ራስን ማስረከብ ይቻላል። ገብቶሃል ወንድሜ? እስካሁን በድያለሁ፣ ከእንግዲህ ጌታ ሆይ ከጥፍሬ እስከ ጠጉሬ ለአንተ ራሴን አስረክብ ያለ ብሎ ራሱን ማገልገል ነው። ይህም ደግሞ ዋና ስለት ነው። አሁን እኔ እንዲዛ ነው የእኔ ስጦታ። አሁን እኔ ጋር ናችሁ? እኔ ጋር ናችሁ? አንተ አሁን ምናልባት ስታወጣ ስታገባ፣ ስታወጣ ስታገባ እያየህ ገንዘቧን ልትሰጥ ጨንቆ ማለት ነው። አንድ ብር፣ ሁለት ብር፣ ሶስት ብር፣ አንድ ሺህ ብር ልትሰጥ ነው። እኔ ግን ራሴን ነው ለጌታ ያስረከብኩት። እኔ ብር አይደለም የተሳልኩ፣ ወሬ አይደለም የተሳልኩ፣ መሬት አይደለም የተሳልኩ ለጌታ ራሴን ባጠቃል። ያውም ደግሞ አሞኛ ላድነኝ፣ ሀብት ስጠኝ፣ ሹመት ስጠኝ ብዬ አይደለም የተሳልኩ። በቃ በአጠቃላይ አንተን ለማገልገል ራሴን አስረክቤያለሁ። ለጌታ የሰጠሁት ራሴ አንተ ሚስት አለህ አይደል? አዎ፣ የሚስትህ ነው። አንቺም የባልሽ ነሽ። እናንተ ወላጅ የወላጆቻችሁ ናቸው። ለምን ከወላጅ ከቤተሰብ ውስጥ ነው ያለው። አንተም በትዳር ነው ያለው። እኔ ግን ወላጅ የለኝ፣ ቤተሰብ የለኝ፣ የትዳር ጓደኛ የለኝ። የማን ነኝ? የእግዚአብሔር ነው የሰራው። ስለዚህ እኔን ካማረክ ማንን መንካት ነው? የእግዚአብሔር ነኝ ወቅ ገንዘብ የነካ ማረግ የእግዚአብሔርን ሀብት መንካት ማለት ነው። እዚህ ተሳልመ ለመምጣት ለመሄድ ነው እንጂ መጣ። አፈሯንም ቢሆን ዲያቆን ካልሰጣችሁ አፈርም ቢሆን መውሰድ አትችሉም። ወንቅ እሸት ቅዱስ ገብርኤል የእግዚአብሔር ሀብት ነውና ከመግቢያው እስከ መውጫው ድረስ እንደምን ቆያችሁ? ሁሉም የእግዚአብሔር መሆኑ ይታወቃል። በእርግጥ ለእግዚአብሔር ምር በመላ ዓለም እኔ ወኩሎም ላይ ለክርስቶስ ይተላል መዝሙር 23 ቁጥር 1 ላይ ዓለም ሁሉ የእግዚአብሔር ነው። በእርግጥ ግን እኔ ደግሞ ራሴን አስረከብኩ ለማለት ነው። እሺ፣ ይህን ምን ይላል መሰላችሁ? በማቴዎስ ወንጌል ምዕራፍ 10 ቁጥር 37 እና 38 ላይ ሊከተለኝ የሚወድ ቢኖር ይላል። እንዲያው አሁን ዝም ብለን ተነጋግረን ስናሳልፈው ወይ ሌላ ስም ታወጡልኝ ይሆናል። ከመጽሐፉ ጋር ላይ ያይዝላችሁ። ሊከተለኝ የሚወድ ቢኖር አለ ራሱን ይካድ ማለት ከቤተሰብ ይለይ፣ እናቴ እህቴ አክስቴ አጎቴ አይበል፣ ሀብቴ በሬ ላሜ አይበል። ሊከተለኝ የሚወድ ቢኖር ራሱን ይካዳል። እንኳን ዘመድ ወገን ራሱን ይካድ። አመመኝም፣ ራበኝም፣ ሰደቡኝም፣ ጠሉኝም፣ ሊከሱኝ ነው፣ ሊገሉኝ ነው አይበል። ጨክኖ መስቀሉን ተሸክሞ ይህን መከራ መስቀሉን ተሸክሞ ይከተለኝ። ከኔ ይልቃል አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባው። ገብቷል። ስለ የቆየሁት ይሄ ነው። እኔ ራሴን አስረክብ ያለው ማለት ይሄ ነው። እኔ ይልቅ ወንድ ልጁን ሴት ልጁን የሚወድ ልጅ አለችኝ የሚል የእኔ ሊሆን አይገባው ማለት። ከእኔ ይልቅ ሹመቱን መሬቱን የሚወድ ለእኔ ሊሆን አይገባው ማለት። እንግዲህ እግዚአብሔር ለመከተል ምን መሆን አለበት? ፍጹም መሆን ያስፈልጋል።
ሀብት የለ፣ ንብረት የለ፣ ልጅ ወዳጅ የለ፣ አክስቴ አጎቴ ሚስቴ ባል የለ፣ ከሁሉም ከክርስቶስ ፍቅር የሚለየኝ የለም አለ። ሮሜ ምዕራፍ 8 ቁጥር 31 ላይ ከክር ማለት 35 ላይ ከክርስቶስ ፍቅር የሚለየኝ የለም። ራብ ነውን? ጎራዴ ነውን? ሰይፍ ነውን? የነበሩት ናቸው ወይስ ያሉት ወይስ የሚመጡት? ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየኝ የለም። ይሄን ወጣ ስለ እምነታችሁ ፍቅር ይደርባችሁ። እሺ እሺ በሉ። በዚህ ነው የምንስማማ። እሺ አትበለኝ እንጂ እኔም ባይደወጥ አይምሮ ነው ያለኝና እንደዚህ አንድ እዚህ አስቀምጨበታለሁ። አትርሱ። የት ነው ያላችሁት? ከማን ጋር ነው ያላችሁት? ከማን ጋር ነው ያላችሁት? አባራው መናኝ ካብ ዮሐንስ ጋር። ከዛ መርካቶ ከተገዛው ቆብ እንዳይመስልህ ያለው አሁን ከበራው መናኝ ጋር ነው ያለውና በትኩረት ስለተከታተለ እኔ ተራራው እስኪናወጥ እያስተማርክ ለዘብ ካላችሁብኝ አልወድም። ከፊትህ ማንም አይቆምም። ከፊትህ የሚቆም የለም። እንደ ኃጢአታችን ብዛት እንደ በደላችን ብዛት በይቅርታው ብቻ ነው ያዘን። መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ አለ ወገኔ ከኔ ጋር ሆነ አይቷቸው ጻድቅ ሰባት ጊዜ ይወድቃል፣ እንደወደቀ ይቀርም ደግሞ ሰባት ጊዜ ይነሳል። ይሄ ነው መቼም ሰው ሁሉ የማይሳሳት የለም። ነገር ግን ለንስሐ ተዘጋጁ እያልኳቸው ነው አይደለ? ጻድቅ ሰባት ጊዜ ይወድቃል፣ ይሳሳታል፣ ያጠፋል፣ በህሊናው ይሳሳታል፣ ይመኛል፣ ያስባል። የሰው በሬ፣ የሰው ብረት፣ የሰው ፎቅ፣ የሰው ሴት ይመኛል፣ ወይም ደግሞ ተሳስቶ ይወድቃል በኃጢአት እና ሰባት ጊዜ ወድቃል፣ እንደወደቀ ዝም አይልም፣ ይነሳል። የጻድቅ ልዩነቱ ምንድን ነው? ወድቆ መነሳ። ኃጢአተኛ ግን ከዚህ ሲፈሰፈስ ሲጨምር በረት ከፍቶ ሰርቆ እንደሆነ ሰረክ ሲሉት ደግሞ ምን ኃጢአት ይጨምራል? ይክዳል። አልሰረኩም። ሁለቱ ኃጢአት ስርቆትና ክደት። እሺ ደግሞ በሬን አምጣ ካልሆነ ደግሞ ይገላል። ግድያ ተጨመረ። ደግሞ ኃጢአት ላይ ኃጢአት መጨመር የኃጢአት ስራ፣ የኃጢአተኞች ስራ አንደኛ ቢሮውን ቁጥሮ እንደሆነ ሰዓቱ በጊዜው አይጠቀምበትም። ያም ሳይሆን ደግሞ ጉቦ ይጨምርበታል። ደግሞ ያም ሳይሆን ደግሞ ሰው ያንገላታል። ከኃጢአት ኃጢአት እየጨመረ ሄደ። ክርሶ እንደዚህ ነው። እና እንግዲህ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። የሚድኑት የሚጸድቁት ያርጋችሁ እግዚአብሔር ያርገን። መድኃኒዓለም ኢየሱስ እንግዲህ ከመጽሐፍ አንዳንድ ጠቀስ ጠቀስ ላርግላችሁና ትምህርቴን ላጠቃልላችሁ። በምሳሌ ነገር በምሳሌ ሉቃስ ምዕራፍ 1 ቁጥር 6 ላይ ስለ ዘካርያስና ስለ ኤልሳቤጥ ወንጌላዊ ሉቃስ እንደጻፈው እንዲህ ይላልና ዘካርያስና ኤልሳቤጥ አካሄዳቸውን ከእግዚአብሔር ጋር አደረጉ። ዘካርያስ እና ኤልሳቤጥ ፍጹም ጻድቃን ናቸው፣ ደጋግ ሰዎች ናቸው ተብሎ በቁጥር 6 ላይ ተጽፎላቸዋል። ነገር ግን ቅዱስ ገብርኤል በመሰዊያው በስተቀኝ የሚንቦገቦግ ሰይፉን ይዞ ለዘካርያስ ታየውና ዘካርያስ ሆይ ጸሎትህ፣ መልካም ስራህ ወደ እግዚአብሔር ደርሶልሃል፣ ደስ ይበልህ። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙም ዮሐንስ ይባላል። በመወለዱም ብዙ ሰዎች ደስ ይላቸዋል። እሱም ገና ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል፣ በኤልያስ ኃይል ይቆጣል፣ የማይታዘዙትን እንዲታዘዙ ያደርጋል፣ የአባቶችን ልጅ ወደ ልጆች ያደርጋል፣ ሕግን ያልጠበቁት እንዲጠብቁ ያስተምራል እያለ ቅዱስ ገብርኤል ለዘካርያስ ሲነግረው ጻድቅ ተብሎ የለም። ቅድም ዘካርያስ ግን ከመላኩ ጋር ተከራከረ። እንዴ ይህ ነገር እንዴት ሊሆን ይችላል? እኔ አርጅቻለሁ፣ ሚስቴም የመውለጃዋ ጊዜ አልፏል፣ ሙቀት ልምላሜ ተለይቷታል።
ይህ ነገር እንዴት ይሆናል? ከቅዱስ ገብርኤል ጋር ክርክር ያለ አብርሃም በመቶ ዓመቱ ሳራ በዘጠና ዓመቷ ይስሐቅን መወለድ የኦሪቱን መጽሐፍ እያነበበ ለምዕመናን የሚያስተምረው ዘካርያስ ራሱ ግን ትወልዳለህ ሲባል ከመላኩ ክርክር ገጠመ። የአብርሃምን ለምን አነበበው? አብርሃም እኮ እንደኛ ሰው ነበር። አብርሃም በመቶ ዓመቱ ይስሐቅን ወልዷል። ሳራ በዘጠና ዓመቷ ካረጀች ካፈጀች ይስሐቅን ደግ ልጅ ወልዳለች። አንቺም አይዞሽ፣ አትጠራጠር። ይልቅስ መጎምጀት መሳሳትም አይጠቅም። እግዚአብሔርን በተስፋ መጠበቅ ግን ካሰቡት ያደርሳል። እውነት ልንገራቸው፣ አንዳንድ ሰዎች በጉጉት የሚጠብቁ አሉ፣ ያንም አይገኝም። በተስፋ መጠበቅ ይሆንልኛል ብሎ ማመን ነው። ያሰቡትን ካሰቡት ያ አሜሪካ ተመኝ እንደሆነ አይዞሽ፣ አንድ ቀን ትሄጃለሽ። እንደ ተመኘሽ አትቀሪምና ገና ገነት ልንገባ አይደለም እንዴ? ገነት የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ ሶት በቅዱሳን ላይ ናገ ገነት ሊያን ቦታ፣ መንግስተ ሰማያት ሊያን ቦታ ድንገባ አሜሪካ፣ አውሮፓ፣ ጣሊያ፣ እኔም ድሃው ሂጃለሁ እንኳን። እናት አይዟችሁ፣ እግዚአብሔርን በተስፋ ጠብቁት። እሺ፣ አሁንም ተሳሳታችሁ። መምህራችሁ እንዴት ወገቡ ተቆርጧል? ናትን ያስተማረ ወገቡ ተቆርጧል። ከበዚህ ክፋታችሁ ነው ተፈስፍሳችሁ ቀራችሁ። ለምቆያችሁ አሁን ተሻላችሁ፣ ገመባላችሁ። ትንሽ አራስ ተካከል ባልሰጣችሁ ነው የነገርያችኋል። ያው ያ ማቀኛ ማለት ወግሸት አብያው ፍሪ የሚቀዳበት አብያው ወጣት አዳውሪያው የሚቆፍረው ለእናቱ ማሪገው ቢደፋም ቀዳ ያረግን ማዘር ተደፋለሽ ነበር ታደም ወንቅሸት ላይ እኮ ነው የአብያው ማቅኛ። የበረሃው መናኛ ቢሆንስ የአብያው ማቅኛ የሚመለከታቸው ሰዎች አሁን እንደተጀመረው በዚህ ዞን ኑልን በዚህ ክልል ኑልን እየተባሉ እንደሚባለው አባ ዮሐንስን እያዘዋወሩ ህዝብን እየሰበሰቡ አስተምር ማለት ለማንኛውም ሰው ይወደኛል። በፈለገው አቅጣጫ ላይ ሰው ሁሉ ይወደኛል። እኔ ብሔር ቋንቋ አይለኝም፣ ሰው የሆነ ሁሉ ይወደኛል። እኔ ቋንቋዬንም ባይሰሙት በእንቅስቃሴ ብዙ ቦታዎች እጃለሁ። እኔ ከቋንቋ ውጭ ከሆኑ ሰዎች ቋንቋዬን በአማርኛ የማይሰሙ ሰዎች እንዲሁ በአስተርጓሚ ቢሆን ኖርዌይ ሲሄዳሁን በአጠቃላይ አማርኛ የማይስሙ ሰዎች ነው ሳስተምር የነበረው። ነገር ግን በደስታ ነበር የሚቀበሉት። ስለዚህ እያዘዋወሩ እንደኔ አይነቱን ሰባኪ ሰው የሚወደውን ሰው የሰውን አይምሮ ለማለምለም፣ የሰውን አይምሮ ለመመለስ፣ የሰውን አይምሮ ለማሳመን እንደኔ አይነቱን ሰባኪ እያዘዋወሩ ማስተማር እድል ፈንታውን መስጠት ነበር። በእውነት ለሀገር ከሆነ ጉዳዩ እንደምቆያችሁ ትምህርታችን ይህን ይመስላል። እንግዲህ ወንጌላዊ ሉቃስ እንደጻፈው የኦሪቱን መጽሐፍ እያነበበ የሚያስረዳው ዘካርያስ እኔ አርጅቻለሁ፣ ሚስቴም ሸምግላለች፣ እንዴት ሊሆን ይችላል አለና ቅዱስ ገብርኤልን ተከራከረው። ቅዱስ ገብርኤልም እንዲህ አለ፣ ምዕራፍ 1 ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንንም መልእክት ይዤ የመጣው ከእግዚአብሔር ነው። ነገር ግን ይህንን እንድነግርህ ታዝዤ የመጣሁትን ቃል አምነህ አልተቀበልህምና ሕፃኑ ዮሐንስ ተወልዶ እስክታየው ድረስ ድዳ ሆነህ ኑር አለው። ቤተ መቅደስ ለማገልገል መቅደስ እንደገባ አንደበቱ ተዘጋበት። እንዲህ ከመሆን ያወጣቸው። የማይነካ አይነካ፣ የማይደፈር አይደፈርም። ገብቷል። ዘካርያስም ብሎ ቅዱስ ገብርኤልን እሺ ብሎ ሊቀበል ምናል። እሺ ጌታ ይሆን እንደ ቃሌ እመቤታችን ድንግል ማርያም እንደ ያደረግ እንደ ቃሌ ይሁንልኝ፣ እኔ አገልጋይ ሆነኝ። አዎ እኔ አገልጋይ ሆነኝ፣ እኔ ጌታ የለሆነ ሆነኝ፣ ገረድ ሆነኝ፣ እንደ ቃሌ ይሁንልኝ። አረ እንደ ቃል ሆንላትና አሁን ቢሆን እናንተ እንደ ቃሌ ይሁንልኝ በሎታ ይሏቸው። አትከራከሩና ዘካርያስ
ፍጹም ጻድቅ ተብሎ ተጽፏል። መጨረሻ ላይ ግን ከቅዱስ ገብርኤል ጋር ተከራክሯልና አቤቱ በፊትህ ማን ይቆማል? በፊትህ እንደ ቸርነትህ እንጂ በፊትህ ሊቆም የሚችል የለም በሚለው ርዕሳችን ይሄን ነው ማስተምራችሁ። ማህሪ ስለሆነ እንጂ በጌታ ዘንድ ከእግዚአብሔር በቀር ቸር የለም ብሎ ራሱ በቃሉ ተነግሯል። ጌታ ኢየሱስ ክርስቶስ ከእግዚአብሔር በቀር ቸር የለም በማለት እንዲህ አይነት ነገር ተጽፏል። አሁንም ያስተማረን አምላካችን እንድንማር የፈቀደልን ጌታ የተመሰገነ ይሁን። ዘፍጥረት ምዕራፍ 19 ከቁጥር 30 ላይ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 እና 7 ላይ ስለ ሎጥ የተጻፈ ነገር አለ። ሎጥ በኃጢአተኛ ስራቸው በሰዶምና በገሞራ ኃጢአተኛ ስራቸው ጻድቅ ነፍሱን እያስመረረ ተብሏል። ጻድቅ ነው ሎጥ አባታቸው ጻድቅ ተብሎ ተጽፎለታል። ከአሕዛብ ጋር ከሶዶማውያን ጋር ሲኖር ክብሩን ጠብቆ ሃይማኖቱን ጠብቆ ፈጣሪውን አውቆ የሚኖር ደግ ሰው ነበር። ከኃጢአታቸው ሳይቀላቀል እንደነሱ ሳይከፋ ደግነቱንም በዘፍጥረት ምዕራፍ 19 ቁጥር 8 ላይ እንዴት ተጽፏል? ሁለቱ የመላእክት አለቆች ወደ ሎጥ ቤት በገቡ ጊዜ ሰዶምና የገሞራ ሰዎች ቤቱን ከበቡት። ሁለቱን እንግዶች አምጣ ብለው አስገደሉት። አንተ እንግዳ ነህ፣ አንተ ስደተኛ ነህ፣ ስደተኛ ሆነህ ደግሞ እንግዳ ልትቀበል ፈለግ? ቶሎ በልና እነሱን እንግዶች አምጣ ብለው መዝጊያውን የነቀነቁት ነበር። የዛን ጊዜ ጻድቁ ሎጥ ምንድን ነው ያለ? እባካችሁ ተውኝ፣ እኒህ ሰዎች እግራቸውን ሊታጠቡ ደክሟቸው መጥተዋል። ትንሽ ዳቦ ቁራሽ ሊቀምሱ ገብተዋል ከቤት። እንግዶችን ተውልኝና ደግነቱን ልንገር። ሁለት ደናግል ሴቶች ልጆች አሉ፣ ሁለት ከወንድ ያልደረሱ ሴቶች ልጆች አሉ። በሁለቱ እንግዶች ፈንታ ልጆችን ውሰዱ። ይሄ ደግነት ነው አይደለም? አይደለም? አንተ እንኳን እንግዳውን ጉረቤት ግን አሳልፈ ትሰጣለህ፣ የእናትህ ልጅ አሳልፈ ትሰጣለህ። ሎጥ ግን ልጆችን ውሰዱ እንደፈለጋቸው አሉ። እንግዶች እንድትተውልኝ ለምኜ ከእግራቸው ወድቄ ስላስገባቸው እንግዶችን በሰላም ወጥተው ወደ ሀገራቸው ይለዋል። ያውም እኮ መላእክት ናቸው፣ እሱ ግን ሰው መስሎት ነበር። ይህን ቃል እንግዲህ የሎጥ ደግነት በቃል ብቻ ሳይሆን በተግባር እናስረዳችሁ ብዬ ነው። በተግባርም ሎጥ ደግ ነው፣ ጻድቅ ነው። ይሁን እንጂ በዘፍጥረት ምዕራፍ 19 ቁጥር 30 ላይ እንዲህ የሚል ተጽፏል። ሶዶምና ገሞራ ከሰማይ እሳት ዘንቦ የገሃነም ምሳሌ ሆና ተገለባበጠች በኋላ የመላእክት አለቆች ሎጥንና ሚስቱን ልጆቹን ይዘው ወደ ዞዓር ተራራ ወጣቸው። ሎጥ በዞዓር ተራራ ኑሮ ሲጀምር ሶዶምና ገሞራ ጢሱ ሲትጎነጎን የሎጥ ልጆች ሁለቱ ሴቶች ልጆች ተማከሩ። እንግዲህ የሰዶምና የገሞራ ወንዶች ልጆች አልቀዋል። ከእኛ ጋር በመገናኘት ዘር የሚተካ የለም፣ ብቻችን ደርቀን ቀረን ከእንግዲህ አሉ የሎጥ ልጆች። ምን እናደርግ? አባታችን ሎጥን የወይን ጠጅ እናጠጣው፣ ከሰከር በኋላ ሄደን እንተኛ፣ ዘርም ተካ፣ ዘር አልባ እንዳንቀር አሉ። ሁለቱ እህቶች ተመካከሩ፣ የሎጥ ልጆች ሁለቱ ጠባቂዎች። እንደተባለው ትልቋ የወይን ጠጅ አጠጣቸው። ሎጥ ደከም ከም ሲል ማን እንደገባ ማን እንደወጣ ሳያውቅ ገባችና ያሰበችውን ፈጽማ ወጣች። በበነጋው ትንሽ እህቷን መከረቻት፣ ሂጂ አንቺም ዘርን ተካ በማለት ሁለቱም የወይን ጠጅ አጠጥተው ሎጥን ሁለት ልጆች ትልቅ እህቷም አንድ ወንድ ልጅ ትንሽ እህቷም አንድ ወንድ ልጅ ወልደዋል። ሞአብ፣ አሞን እያሉ ስም በማጥራት እስከ ስማቸው ድረስ ከአባታቸው የወለዱት ናቸው። እንግዲህ ጻድቅ ሎጥ የወይን ጠጅ በመጠጣቱ ይህ እንግዲህ ተመልከቱት። ከፊት ማን ሊቆም ይችላል? ከእግዚአብሔር ፊት ምሕረቱ ነው እንጂ ቸርነቱ ነው እንጂ ይቅርታው ነው እንጂ ፍጹም ጻድቅ ላይ ብሎ መቆም ከእግዚአብሔር ፊት እንደሌለ መጽሐፍ ቅዱስ ያስተምረናል። ዘፍጥረት ምዕራፍ 9 ቁጥር 20 ላይ ደግሞ አንድ ነገር ልበላችሁ እና አይዟችሁ፣ አቃ አሰራን ብላችሁ እንዳትጨነቁ ነው፣ ተስፋ እንዳትቆርጡ ነው።
አንድንም የማለት ተስፋ መቁረጥ ሁኔታ እንዳይኖርባቸው ነው ደጋጎችን እየፈሩ ማስተማራቸው። አንዳንድ ሰው አረ እንግዲህ ዳልድን ያለም ይጨምራል አይባልም አልድንም አይባልም መመለስ ነው የሚያደርሱ ነው ፍርድ ለሱ ሰጣችሁ እናንተ ብቻ ተመለሱ። እናንተ የሚጠበቅ ምንድነው የምትሰሩትን ክፉ ስራ መተው ብቻ የማዳን ያለማዳን ስራ እሱ እና ሰው የሥራ ድርሻውን ይጠቀም እግዚአብሔር ደግሞ ያምላክነቱን ስራ ይሰራል። ትምራችሁ ይልቁንስ አትዘግዩ ቶሎ ብላችሁ ተመለሱ። ለአቀታችሁስ ጊዜ አትስጡ። ኖህ ዘፍጥረት ምዕራፍ 6 ቁጥር 7 8 9 ላይ ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህ በትውልዱ ጻድቅና ፍጹም ሰው ነው ተብሎ ተጽፏል። ዘፍጥረት ምዕራፍ 6 ቁጥር 7 እና 8 ተመልከት የኖህን ክብር ፍጹምና ጻድቅ ሰው አካሄዱን ከማን ጋር ከእግዚአብሔር ጋር ያደረገ ለሰው የማያደነድግ ሰው የማያታልለው የሰው ክብር የማይነካ የሰው መብት የማይነካ ኖህ አባታችን ጻድቅ ነገር ግን የጥፋት ውሃው ደርቆ ኖህ ወይን መትከል ጀመረ ይልልሃልና ዘፍጥረት ምዕራፍ 9 ቁጥር 30 ላይ ኖህ ወይን መትከል ጀመረ የወይን ጠጅ ጠጣና ሰከረ ይላል አሉ ነው እንግዲህ ይላል ደዛ ሆነ ማለት ነው። በዛን ጊዜ ልብሱን ተጋልጾ ተኛ። የከነአን አባት ካም አስቀድሞ ወደና ራቁቱን አየው። አባቱን ራቁቱን በማየቱ እየሳቀ ወጣና ለወንድሞቹ ነገራቸው ለሴምና ለያፌት አባታችን ተጋልጦ ራቁቱን ወድቋል ብሎ ሄዶ ነገራቸው። እነዛ ሁለቱ ግን ሴምና ያፌት የተባሉት መጎናጸፊያ ያዙና አባታቸውን ለማልበስ ፊታቸውን ሸፍነው የአባታቸውን እርቃን ሰውነት ስጋ አካል ላለማየት የአባታቸውን መጋለጥ ላለማየት ፊታቸውን ሸፍነው ወደኋላ እየሄዱ ከአባታቸው ሲደርሱ ልብስ አለበሱት። ክሌናው ሲመለስለት ያ የወይን ጠጅ በረድ ሲልለት መቼም አያስረሳ ማለት ለምትሉ አያስረሳምና ወደ አይምሮ ሲመለስ የከነአንን አባት ካምን ረገመው። አንተ የተረገምሁን ለወንድሞችህ ተገዥ ሆነ ክፉ ሰው ነው የአባትህን እርቃን አይተ የሳክ በአባት የተሳደቅ የአባትህን ክብር ማጠብቅ ትውልድ ሆይ መነኮሳትም ሆነ ምዕመናን ነገሯችሁ አባቶቻችሁን አክብሩ። አባትና እናት ናክብር እድሜህ እንዲረዝም ሀብት እንዲሰፋ የሰላም እንጀራ እንድትመገብ አባትና እናትህ ናክብር ይላልና ዘጸአት ምዕራፍ ሁለት ላይ ያለበት ረዶ አባትና እናት ናክብር። አባት የረገመው እናት የረገመው እንጀራ የለው ጤና የለው ሰላም የለው ቢወልድ ደግሞ ከሱ የባሰ እኩይ ነው የሚወልድ ደግሞ አንተ ክፉ ከሆንክ ምናልባት ከተረገምክ ከአንተ የባሰ አሁን ትውልዱ እኔ ስለ መርገምን እንዴት እንደ ውሃ እንደጠጣው ይገርመኛል። እንዲሁ ምን ይልላል መሰላችሁ? እኔ ጋር ናቸው። ኧረ እባካችሁ እኔ ጋር ናቸው። አላየንም እርግማል ያንቋሽሹ ነው። እኔ ጋር ናቸው ወገኖች። አላየንም እርግማል እሱ አዝሎ ነው የሚያደርስ። ሰውየው እኮ አይደለም ስራ እኮ ነው የሚያደርስበት። ገብቷል? ክፉ ስራ ነው እንጂ የሚያደርስበት ቄስ ያደርግ የሚረግሙት ሽማግሌ ሊያደርስ ህፃን እየተገፋ ሊያደርስ መሰለኝ። እለት የተወለደውን ህፃን ግፍ ብታደርስበት ስራ ነው የሚረግምህ። እንደ መጀመሪያ እንግባባ። ገብቷል ወይ? እርግጥ ሀብት ያለው ሰው አለ፣ ጸጋ ያለው ሰው አለ። ባስቀመጠው መስመር ሁሉ እግዚአብሔር ዘንጥቅ ያለ ስራ ባትለቀቅ ካለ ባትለቅ ይህ ሀብት ስጦታ አለ። አሁን ያሳደጉኝ አባ ገብረ ማርያም ያዘሙበት አይደሩም ነበር ሚ አባ ገብረ ማርያም ያዘሙበት ሰው አይደለም። ይሄ ማለት እንግዲህ ልዩነት አለ ማለት ነው። አንዳንድ ሰው ቢያዝንም እስከዚህ ከልቡ ስለማይነብ ከልቡ ስለማያዝ ቅድስና ንጽህና የዋህነት ስለሌለው
እሱም ኃጢአተኛ ስለሆነ በኃጢአተኞች ልብ ያዝን አያደርስም ማለት ነው አይደለም? ያው ያብራራን ነው ያለው። እና እሳቸው ሁልጊዜ ትርም ያዘሙበት አይንን ይላሉ። ደግሞ ከወላጅነቴ እንደው ህፃን ሙኝሳል ይህን ቃል ይደግሙ ያዘሙበት አይንንም ሲሉ ሰማ ነው። እንግዲህ የኒህ የሁለቱ ሰውዬ ደግሞ እኔ ከሁለቱ የተገኘ ሆኔ ደግሞ ምን ይሆን ይሆን ቤት አዝኖ ከሚያደርሱ ከባይታ አዝኖ ከሚያደርሱ ከወላጅነቴ የተገኘሁት እኔ ደግሞ እንግዲህ ማደርሱ ማላደርሱ እንደምቆያችሁ እና ምድላልና ዘዳግም ምዕራፍ 27 ቁጥር 26 ላይ ከቁጥር 10 አንስቶ ከቁጥር 15 ጀምሮ ለእስራኤላውያን መጽሐፉ እየተነበበ ሙሴ እነሆ እንዲያደረገ አባቱን ያሳዘነ እናቱን ያሳዘነ መሬት ቀማ ጉቦ የተቀበለ እርጉም ይሁን ሲል እስራኤላውያን ሁሉ አሜን ይሉ ነበር። መጨረሻ ቁጥር 26 ላይ ግን ምን አለ ሙሴ? ሕግን የሚያፈርስ ሁሉ አለ የተረገመ ይሁን። አሁን እንግዲህ ሕጉ ነው እንጂ የሚረግም ሰው አይደለም የሚረግም ማለት ነው። ሕግን የሚያፈርስ፣ የሚሰርቅ፣ የሚገል፣ የሚቀማ፣ ዝሙት የሚፈጽም ሁሉ የተረገመ ይሁን ማለት አባት ባይረግሙ፣ ቄሴ ባይረግሙ፣ ሽማግሌ ባይረግሙ፣ እናት አባት ባይረግሙ፣ እናትህን ካሳዘግ እናትህ ለአንተ እየሳሳች ብትመርቅም ምርቃኑ አይደርስም ማለት ነው። አንተ እየዘረትናት ነው፣ አንተ እያዋረድክ ነው እናት ነው። እሷ ግን የእናት አንጀት ሆኖ አንዳንድ ባህሪ ብትኖር እንኳ አይንሽ እባክህ ልቦና ስጥልኝ እድሜውን አርዝምልኝ ብት አይደርስም። ስራህ ነው ዋናው ነገር። መልካም ከሰራ መልካም እድል ያጋጥማል ማለት ነው። ገብቷችኋል አይደል? ገባችሁ ልለፈው። አሁንም ሰው አይደለም የሚረግም ስራ ነው የሚረግም። ሰው አይደለም የሚመርቅ ስራ ነው የሚመርቅ። መልካም ከሰራ የተመረቅ ሆነ የሰላም እንጀራ ትበላለህ፣ በጤና ትኖራለህ። ወንድ ልጅ ሴት ልጅ ወልደህ ልጅ ልጅ ታያለህ። ክፉ ስራ ከሰራ ለመባት ለመቅረት ይቻላል እና ግን የሚያፈርስ ሁሉ የተረገመ ነው በማለት ዘዳግም ምዕራፍ 27 ቁጥር 26 ላይ ተጽፎ ይገኛል። እንዲህ ክርስትናችን አይዟቸው፣ ስርዓቱ በስርዓቱ እንከተለው እንደው ዝም ብለን እና እኔን የሚሉኛ ለዚህ በነሳሌ ያሉት አንዳንድ አላየለም የእሷዝን ሱረት ሙሊ አደርስ እሻ እንተያያለ እኔ ምን ጨንጠቀ አዝሮ ሊያደርስ እስኪ አንድ ነገር ሲያደርግን እንደምቆያቸው በፊትህ ማን ሊቆም ይችላል? በፊትህ የሚቆም የለም ብዬ ወደ ርዕሳችን ልመለስ። እዝራ ምዕራፍ 9 ቁጥር 15 ላይ እንግዲህ ኖህ አባታችን የከነአንን አባት ካምን ረገመው። ዛሬ መርገሙ በልጅ ልጅ ደግሞ መርገም የሚገርመው እኮ ሰይፉ ጨንገር ሻንጊት ወይም ሻንበሶ የቤት ጣጣ የአባት አምላክ የእናት አምላክ የምትሉት አባታችሁ እናታችሁ ቢያመልኩትም አንተ ካላመን አይችልም። አንተ ካላመን አንተ ካልተቀበልከው አይደርስም። ይሄ ነው አይዟል። በውጭ ሀገር ያላችሁ የአባቴ አምላክ ተከትሎኝ የእናቴ አምላክ ተከትሎኝ እያላችሁ ምትደውሉልኝ አላችሁ የሚከተላችሁ እናንተ እምነተ ደካማ ከሆናችሁ ብቻ፣ በእምነታችሁ ከጸናችሁ ምንከታ ያደርጋችሁ የሚጠብቃችሁ እንቅልፍ የለውም ኢየሱስ ክርስቶስ እናንተ ለመመረቅ። ቅዱስ ሚካኤል ቅዱስ ገብርኤል ምንድን ነው ስራቸው? ሰይፋቸውን እዘው እኮ እኛን መጠበቅ ነው ስራቸው። ሰራዊተ መላእክት ሁሉ እንኳን ለሰው ልጅ ናታ በእግዚአብሔር መልክ ለተፈጠርከው ለከበርከው ለሰው ልጅ ቀርቶ ለዛፉ ለቅጠሉ ለሁሉም ነገር ጠባቂ ማለት ጥበቃው አይደ ይነ በቀስ አሜን። ቢኖር ናይዟችሁ አትጨናነቁ። በእምነታችሁ ጽኑ፣ በሃይማኖታችሁ ቁሙ፣ ጠንክሩ፣ ጎልምሱ፣ በርቱ ይላል። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ጠንክሩ፣ ጎልምሱ፣ ንቁ፣ በሃይማኖት ጽኑ ይላልና ለመጽናት ያውቃችሁ እግዚአብሔር ለመበርታት ያልቃችሁ። ይህን እንደህን እያለ ከእምነት ማለት ደግ ከተባሉ በኋላ ጻድቅ ከተባሉ በኋላ መቼስ ስጋ ለብሶ ጻድቅ ሰባት ጊዜ ወድቃል፣ ሰባት ጊዜ ይነሳል። ሆነ ተብሎም ባይሆን ሳይ ብለው ኃጢአት ባይሰሩ ሰው ስጋ የለበሰ ሰው ይሳሳታል። ነገር ግን
የታማሪ ስለሆነ ይቅር ይላል። ጴጥሮስ አሁን በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ስታነቡት እናንተስ ማን ትሉኛላችሁ አለ ጌታ ኢየሱስ ክርስቶስ። ጴጥሮስ ብድግ አደረገና አንተ እግዚአብሔር ኢየሱስ ክርስቶስ ነህ አለ። የዮናስ ስምዖን ሆይ ይህንን የአባቴ መንፈስ ገልጾልሃል እንጂ ስጋና ደም አይደለም። ከስጋና ከደም እውነት የለም። ስጋና ደም እውነትን አይናገርም ካለ በኋላ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ ብሎ አከበረው። ሾመው። በምድር ያሰረው በሰማይ የታሰረው ብሎ ሾመው አይደለም፣ ወደደው፣ አከበረው። የሐዋርያት ሁሉ አለቃ አደረገው። ሰማያዊ ስልጣን ሰጠው። ነገር ግን ጌታ በተያዘ ጊዜ ይሳ በማቴዎስ ወንጌል ምዕራፍ 26 ቁጥር 69 እስከ 60 እስከ 75 ድረስ አነበበ። ጌታ በተያዘ ጊዜ እንደሾመው እንዳከበረው አብሬ ልሙታል ማለት አላውቅህም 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 እያለ ክዶታል። ገብቷቸው ሰው ስጋ ለብሶ ማይሳሳት የለም። ነገር ግን ተሎ ብላችሁ ንስሐ ግቡ። በፊትህ ሊቆም የሚችል የለም። ኃጢአትን ማልትጠባበቅ አቤቱ ከፊትህ ማን ይቆማል አለ መዝሙር 129 ቁጥር 2 ላይ። ኃጢአትን ማልትጠባበቅ የልባችን ክፋት፣ የሰውነታችን ክፋት፣ የልባችን መጥፎነት፣ ጠማማነታችን ብትጠባበቅ ከፊትህ ማን ይቆም ነበር? አሁን ከዚህ ውስጥ ሁሉ እያንዳንዳችሁ ከሕፃነት ጀምሮ እስካሁን አሁን የምታስቡት የሰራችሁት ኃጢአት በግንባራችሁ ላይ ተጽፎ ቢታይ ኖሮ እንዴት ነው የምትሆኑት? እንዴት ነው የምትሆኑት? እዚህ የገደለ እኮ ይኖራል። ወንድሙን የገደለ ይኖራል። እናቱን የደፈረ ይኖራል። በሬት ከብት የሰረቀ ይኖራል። ድንበር የገፋ ጠንቋ የሚሄድ ይኖራል። ጉቦ የተቀበለ ይኖራል። አይደለም እንዴ? ቸር ነውና ማሪ ነውና ይቅር ባይ ነውና እንዲሁ ሁሉን እኩል አድርጎ የሚያስተዳድር ጌታ ሁሉን ይቅር የሚላል ለሱ ለፈጣሪ ለጌታ ይሄ ነው። እንደ ሰው ክፉ የለም። እጅን የፈጠረ ማን ነው? የነፈግነው እኮ እሱ በፈጠረው እጅ ነው እኮ የነፈግነው። ማለት ሰው ልጁ ግን ያንተ የራስ የሆነ ሀብት ቢኖር አቤት አይድረስ። ሁሉ እኮ በስጦታ ነው እኮ አይናችን ምርጥ ባል እኮ ነው አይደል? እንዴ ያንተ ነው እንዴ? እጅ ያንተ ነው እንዴ? አፍንጫ ያንተ ነው የሰራው? እግርህን? ልብህን? ጌታስ ቆጣሪ ቢገጥምበት ኑሮ አይናችን ቆጣሪ ቢገጥምበት ኑሮ ዳ አይኗ ተሸፍና መዋሉ ትንሽ ሀብት ያለው ደግሞ አንድ አይኑን ያያል። ሳንቲም ያለው አንድ አይኑ ብቻ ነው። ምንም የሌለው ሁለት አይኑ ተሸፍኖ ይውላል። ለአይን ቆጣሪ የሚኖረው ኑሮ ማለት ይሄ ማለት ተመልከት። ለድሃ እስከ ባህር ዳርቻ ድረስ የሚመለከት አይን በነፃ ሰጠን ጌታ ማለት። እጅን አሁን ቆጣሪ ቢገጥምባት ኑሮ ቆጣሪዋን እያሰቡ እንድጭ አርጊያት ነው ሆኖ እንድጭም አላንቀሳቀሳት እንደ ቢበላኝ ምን እንደባረክ እንዴት አርጂ እና ቢወርቅብኝ እንዴት አርጌ ላንሳት? ቆጣሪው ነገር ተደርሮ ሊመጣ ነው። በነዛ አስመልክ እንኳን ለበጎ ነገር ሰው ስትደበደበት ትውላል። ዝም ብሎ ይመለከታል ጌታ። እግርህን ቆጣሪ ቢያደርግበት ኖሮ አሁን እንዲቆመ ነበር ምቶ ድሃ መቼም አይንቀሳቀስ። ሀብታም ብቻ ነበር የሚፈረጭብን። ፍራ መስግኑት ፈጣሪያችሁ። ዳና ሀብታም የማይለይ ብሔርና ቋንቋ የማይለይ በዘረኝነት የማያምን ሁሉን ፈጥሮ የሚገዛ ሁሉን ፈጥሮ የሚመግብ ሁሉን ፈጥሮ የሚፈውስ ሁሉን ፈጥሮ የሚጠብቅ ጌታ ነው የኛ ጌታ። ካልፋችሁ ቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ ተቀበለ። ከወደደው ካከበረው ከመረጠው በኋላ
ሰራተኛይቱ ዳይም እኮ ከናዝሬት ከኢየሱስ ክርስቶስ ጋር ነበር ስትለ አላውቅህም ብሎ ክዶታል በማለት በማቴዎስ ወንጌል ምዕራፍ 26 ከቁጥር 69 እስከ 73 ድረስ አነቡት። ጴጥሮስ ግን ኋላ ምን አለ? ቁጥር 75 ላይ ጴጥሮስ መራራ ልቅሶን አለቀሰ። መራራ ልቅሶን አልቅሱ ስለ ኃጢአታችሁ። እሺ አልቅሱ ስለ ኃጢአታችሁ። ኤርምያስ በንባ የታወቀ ነበር፣ ነቢይ ነው። እስራኤል ዘሥጋ በባቢሎን ተማርከው አገዛዝ ጸንቶባቸው ነፃነት አጠው 70 ዓመት ሙሉ መከራ ሲበዛባቸው ኤርምያስ ለሕዝቡ ያለቅስ ነበር። እዝራ ለሕዝቡ ያለቅስ ነበር። እዮብ ስለ በሽታው ያለቅስ ነበር። በንባ ዘመናቸውን ያሳለፉ እንደ ልመና የከበቡን አባቶች አሉ ተብሎ ጴጥሮስ ስለ ኃጢአቱ አለቀሰ። መራራ ልቅሶን አለቀሰ። በደልሁት፣ የመገበኝን ያስተማረኝን ከአሳ አጥማጅነት አውጥቶ ከፍ ከፍ ያደረገኝን ለዚህ ድል የመረጠኝን የሐዋርያት አለቃ ያደረገኝን እኖ በደልሁት ብሎ መራራ ልቅሶን አለቀሰ። መራራ ልቅሶን አለቅስ፣ ልቅስ፣ አልቅስ። ዛሬ የሚያለቅሱ ብፁዓን ናቸው ይደሰታሉ ይላል በሉቃስ ወንጌል ምዕራፍ 6 ቁጥር 21ና 22 ቁጥር 20 ላይ ቁጥር 21 ላይ ዛሬ የሚያለቅሱ ብፁዓን ናቸው፣ ዛሬ የሚያዝኑ ብፁዓን ናቸው ይደሰታሉ። ያዘን ምላሹ ደስታ ነውና ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ያልቅስ፣ ይጸልይና ያዕቆብ ምዕራፍ 5 ቁጥር 13 ላይ እንግዲህ ወገኖቼ ኃጢአትን ብትጠባበቅ ከፊትህ ማን ይቆማል? ወይስ ከፊትህ የሚቆም የለም። እዝራ ምዕራፍ 9 ቁጥር 15 ላይ ያስተማረን የመከረን የገሰጸን አምላክ የተመሰገነ።